ወራር ሰዲት ይብደም ናያ አዮሌው ወራ መስከረምን ተከትለው ከሚከበሩ ያደባባይ ባላት መካከል የገዳ ስራት አንዱ አካል ሆነው የኢሬቻ ባል ኦሮሞዝ ከጭጋጋማው የክረምት ወቅት ወደ ብራ በሰላም በፍቅርና ባንድነት ላሽጋገረው አምላክ ምስጋናው የሚያቀርብበት ነው። ኢሬቻ እሳቢው ፍቅር ነው የሚሉት አባገዳዎችና አባቶችም ባይነልና የማንችለውን አምላክ በስራው በተገለጠበት ወቅት ለርሱ ያለንን ፍቅር የምናሳይበት ለተደረገልን ሁሉ የምናመሰግንበት ባል ስለሞን ያነሳሉ። የክረምቱን ዝናብ፣ የክረምቱን ጎርፍ፣ የክረምቱን ብርድ፣ ቸነፈር በተፈጥሮ ጋር የሚደረገው ትግል ሁሉ አልፎ ወደ ብራ ሲመጣ ወደ መልካና ወደ ኦራ የሚሄድበት ኢሬቻ በዓል ምዝጋና ማቀረቢያ ነው። ያለፈው እህል በቅሎልናል። ያለፈውን ክረምት በሰላም አልፈናል። እንደገና በጋውንም በሰላም አሳልፈን ተብሎ ለእግዚአብሔር ምዝጋና የምሰጥበት ነው። ኢሬቻ ከምስጋና ባልነቱን ባለፈ በተለያዩ ምክንያቶች ተለያይቶ የቆዩ ሰዎች የሚገናኙበት የአብሮነት ባል ስለመሆኑም ተጠቁሟል። ሁሉም አጊጦ አምሮ ደምቆ እርጥብ ሳር ይዞ ያዴ አበባን ይዞ ወደ መልካ ይሄዳል። በክረምት ምክንያት ክረምቱን ያልተገናኙ ሰዎች ከዘመዶቻቸው ጋር የሚገናኙበት ነው። እንደገና መልካው ወይም ደግሞ ወንዙ የሚያሻግር መሆኑን አገር ሰላም መሆኑን ለማብሰርም ጭምር ነው። የኢሬቻ በዓል የኢትዮጵያውያን የተሳሰረ ማህበራዊ መስተጋብርና እሴትን ከሚያሳዩ በዓላት መካከል አንዱ ነው ያሉት የተለያዩ ብሔር ብሔረሰቦችና ህዝቦች ተወካዮችም ኢሬቻ ሀገራዊ አንድነትንና የህዝቦች ወንድማማችነት ጎልቶ የሚታይበት የኢትዮጵያውያን የጋራ በዓል ስለመሆኑም አንስተዋል። የአንድ ብሔረሰብ የአንድ ህዝብ ብቻ ሳይሆን የመላው ኢትዮጵያውያን በዓል ነው ማለት ነው። ብዙ እሴቶች፣ ትልልቅ እሴቶች ያሉት ስለ ሰላም፣ ስለ አብሮነት የሚሰብክ፣ ስለ አንድነት፣ ስለ ፍቅር፣ ስለ ይቅር መባባል የሚሰብኩበት ክብረ በዓል ስለሆነ የሁሉም ኢትዮጵያውያን በዓል ይሆናል። በጋራ በአብሮነት ደግሞ ስታከብር የበለጠ ኢትዮጵያዊነትን የበለጠ ያጎላል። አንድነታችንን፣ ፍቅራችንን፣ መተሳሰባችንን ያው እያዳበርን እንድንሄድ ያስችለናል ማለት ነው። ከዚህ አኳያ ኢሬቻም ይሁን ሌሎች በየማህበረሰቡ ያሉ ባህላዊ እሴቶችን አጉልቶ ማውጣት ለሀገር አንድነት፣ ለሀገር ግንባታ ጭምር ያለው ፋይዳ በጣም ከፍተኛ ስለሆነ ከዚህ አኳያ ተጠናክሮ መቀጠል አለበት። አብሮነትን፣ አንድነትን ያበስራልና ሰብሰብ ስንል ልዩነቶቻችን የሚበታትነን ሳይሆን የምንሰባሰብበት እንደሆነ ይገባኛል። እኛም በባህላችን ልብስ ደምቀን የኛ ባህሉ የኛም ጭምር ነው ብለን በጣም ደስ በሚል ሁኔታ እያከበር ነው እንገኛለን። ከአፋር አይታል፣ ከሲዳማ ደቡብ ላይ ወላይታ፣ ጋሞ፣ ሀዲያ፣ አላባ በርካታ ብሔር ብሔረሰቦችን እያየን ነው። ከና አለባበሳችን ነው የተገኘ ነው። ይሄ የሚያሳየው በዓሉ የኢሬቻ በዓል የኦሮሞ በዓል ብቻ አይደለም፣ የሁሉም ኢትዮጵያውያን በዓል ነው። ስለዚህ በጋራ የምናከብረው ለአንድነታችን ጥሩ ጠቀሜታ ያለው በዓል ነው። ምልህም ከዚህ የተነሳ ነው። ይህ ከሀገር ውስጥ አልፎ በውጭ ሀገራት ጭምር ኢትዮጵያን የሚወክል ሀገራዊ ማንነት ከትውልድ ወደ ትውልድ ታሪኩንና ሴቱን ጠብቆ እንዲሸጋገርም ሁሉም የበኩሉ ሊወጣ እንደሚገባም ተጠቁሟል። ይህንን ጠብቆ ማቆየት፣ እንዳይበረዝ እንዳይከለስ ማድረግ ያ ሲሆን ሁሉም የሚተሳሰብ ሁሉም የሚዋደድ የሁሉም ባህል ደግሞ ሌላውን የሚያቅፍ ሌላውን የማይገፋ ስለሆነ ያንን መልሰን እናመጣዋለን። አገሪቱ የቱሪዝም መስህብ መሆን አለበት። የአገሪቱ የኢኮኖሚ ገቢ ማስገኛ መሆን አለበት። ከበዓልነት አልፎ ማለት ነው።